ሰላም ቤተሰቦች እንኳን ወደ aminGFX በሰላም መጣችሁ። ዛሬ የምናሳያችሁ 3 ለየት ያሉ ኢንትሮ እና አውትሮ በነፃ የሚሰሩልን ዌብሳይቶች እንመለከታለን። ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንዲሁም ነባር የሆናችሁ ላይክ በማድረግ እንድታበረታቱኝ ጠይቃለሁ። በመጀመሪያ የምናየው ዌብሳይት aminGFX ይባላል። እዚህ ዌብሳይት ላይ ስንገባ ይህንን የሚመስል ሆም ፔጅ እናገኛለን። እዚህ ጋር ሎግኢን የሚለውን በመጫን በጉግል አካውንታችን ሳይን አፕ እናደርጋለን። ከዛም በዚህ መልኩ ይገብልናል። አሁን ሳይን አፕ አድርገን ስለጨረስን የምትመለከቷቸው ማት የቪዲዮ ቴምፕሌቶችን በዚህ መልኩ ዘርግፎልናል። እናም እኛ ከነዚህ የቪዲዮ ቴምፕሌቶች የተመቸንን በመምረጥ በራሳችን ሎጎ ወይም ጽሑፍ በመተካት ለራሳችን መጠቀም እንችላለን። ሁለተኛው ዌብሳይት aminGFX ይባላል። በዚህም ሳይት በጣም ብዙ የቪዲዮ ቴምፕሌቶች ታገኙበታላችሁ። ከናንተ የሚጠበቀው ሳይን አፕ በማድረግ ከዛም የፈለጋችሁትን ቴምፕሌቶች ላይ በመሄድ ዩዝ የሚለውን በመጫን ውስጥ ገብታችሁ የነበረውን ሎጎ ወይም ጽሑፍ በራሳችሁ በመቀየር መጠቀም ነው። ሶስተኛውና የመጨረሻው ለዛሬ ያዘጋጀንላችሁ ዌብሳይት aminGFX ይባላል። ይህንን ዌብሳይት ከሌሎቹ ለየት የሚያደርገው 3D ጽሑፎችን አኒሜት በማድረግ እንዲሁም ከሞሽኑ ጋር የሚሄድ ድምጽ ለራሱ በማድረግ ለየት ያለ ሳቢ የሆነን ኢንትሮ ወይም አውትሮ ይሰራልናል። ወደ ዌቡ ስንገባ ይህንን የሚመስል ሆም ፔጅ ይመጣልናል። ከዚህ በታች ከተዘረዘሩት የቪዲዮ ቴምፕሌቶች እናንተ የምትፈልጉትን በመምረጥ ክሊክ ታደርጋላችሁ። ከዛም ኦፕን ኢን ክሊፕ ሜከር 2 የሚለውን ክሊክ እናደርጋለን። ከዛም በዚህ መልኩ ሲከፍትልን በግራ በኩል ካሉት ዝርዝሮች ውስጥ ይህንን ክሊክ በማድረግ ቴክስቱን ወደ ራሳችን እና ወደምንፈልገው እንቀይረዋለን። በመቀጠል ኤዲታችንን ከጨረስን በኋላ እዚህ ጋር የምታዩትን የዳውንሎድ ምልክት ክሊክ እናደርጋለን። ከዛም ስታርት ቪዲዮ ሬንደር የሚለውን በመጫን እስኪጨርስልን እንጠብቀዋለን። ከዛም እንደጨረሰ ቪዲዮአችንን ዳውንሎድ እናደርጋለን። ከዛሬው ቪዲዮአችን አዲስ ነገር እንደተማራችሁ ተስፋ አደርጋለሁ። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። እናም ቻናላችን አዲስ ስለሆነ ሰብስክራይብ እንድታደርጉ በድጋሚ ከልብ እንጠይቃችኋለን። በሌላ ቪዲዮ እስከምንገናኝ ድረስ በሰላም ያቆየን።